ኔክስት ዊክ ኤግዛምነን የሚል ብዙ አስተያየቶች እያየሁኝ ነው እና በጣም ቅር ያለኝን ይሄን ነገር ሼር አድርጋቸው ቢሆን ብዬ ውስጤ ቅር ቅር ያሉኝን ነገሮች ዛሬ ሼር ላረጋችሁ ነው የምፈልገው ጊዜ ካለ ደግሞ የዩኒት ዋንንም ሪቪው ሰመሪ ልሰራላችሁ ይችላለሁ ግን ዛሬ ቅር ያሉኝን ነገሮች ይሄንን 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 የሚለውን አት አትሊስት አውቀዋለሁ ብላችሁ በኮንፊደንስ እንድትገቡ ነው ከበር ያላረኳቸው ነገሮች ላይ ማለት ነው ዋትስ ፖሊኖሚያል የሚለውን ቪዲዮ ስታዩ እንግዲህ ይሄ መኖር የለበትም ከፖሊኖሚያል ፈንክሽን ለመሆን ዲግሪው ኔጌቲቭ መሆን የለበትም ዶሜኑ ኦሪን ነንበር መሆን አለበት ብዙ ነገር ሊስት አርግ ያለው ግን አንድ ደግሞ ሊስት ያላረኩላችሁ ነገር ምንድን ነው ፖሊኖሚያል ኤክስፕሬሽን የሚለውን እንትን አላረኩላችሁም ኤክስፕሬሽን ላይ ምንድን ነው አንዳንድ ጊዜ ቀጥታ ፖሊኖሚያል እንደዚህ ተደርጎ ላይ ሰጠን ይችላል አሁን በፖሊኖሚያል ፈንክሽን ላይ እንደዚህ ከሆነ ፖሊኖሚያል አይደለም ነው የምንለው ብያቸዋለሁ ምክንያቱም እዚ ጋር ዶሜናችን ይሄ ዜሮ መሆን ስለማይችል ዋን ስለሚሆን ይሄን ፖሊኖሚያል አይደለም እዚህ ምስኩሩት ውስጥ ደግሞ ኔጌቲቭ ቁጥር መግባት ስለማይችል ዶሜናችንን ኦሪ ነበር ስለማያረግልን ሪስትሪክሽን ስላለ ይሄም አይሆንም ብለናል እዚህም አይሆንም ምክንያቱም እዚጋ ጋር ከኔጌቲቭ ዋን የበላይ የሆነ ቁጥር ብንከት ኔጌቲቭ ቱ ብንከት ኔጌቲቭ ይመጣብናል ስለዚህ ፖሊኖሚያል ላይ ምንም አይነት ሪስትሪክሽን ሊኖር አይገባም በዛ ምክንያት እነዚህ በሙሉ ፖሊኖሚያ አደሉም ብለን ተነጋግረናል ነገር ግን አንዳንድ ጊዜ ምን ሊሰጠን ይችላል ኢንስቴድ ኦፍ የዚ ዋን ኦቨር ኤክስ እንዲ ተብሎ ሊሰጠን ይችላል ማለት ነው ኤክስ ፕላስ ዋን ኦቨር ኤክስ ፕላስ ዋን ብንባል ይሄኛው አሁን ፖሊኖሚያል ነው አይደለም ተብለን ብንጠየቅ የምንለው ፖሊኖሚያል አይደለም ነው ተሳስተን አሁን ለምሳሌ ይሄ ኤክስ ፕላስ ዋን ኦቨር ኤክስ ፕላስ ዋንን አጣፍተን ይሄ ማለት ኮ በዚህ በዚህ አጣፍች አንድ ማለት ይችላለሁ ብላችሁ ይሄ ፖሊኖሚያል ነው ብላችሁ እንዳትሉ እችን አልነገርኳችሁም ለዛ ነው እና እንደዚህ አጣፍታችሁ የስ ፖሊኖሚያል ነው ማለት አንችልም ማለት ነው ምክንያቱም ይሄኛውን ለማጣፋት ግዴታ ዶሜናችን ኦሪል ቢሆን ኖሮ ነበር አሁን እዚህ ጋር ኔጌቲቭ አንድ ብትከቱ ዜሮ ይመጣል የታችኛው ቁጥር ስለዚህ ዜሮ ከመጣ ደግሞ የሆነ ቁጥር ኦቨር ዜሮ አንዲፋይን ይሆናል ስለዚህ ይሄና ይሄ እኩል ሊሆኑ አይችሉም ሁለቱ እኩል መሆን አይችሉም ምክንያቱም ለዚህኛው ዜሮ መሆን አይችልም ዶሜኑ አንድ ለሚባል ግን ንክሽን ፍክስ ኳልቱ ዋን የሚል ንክሽን ቢኖር ግን ምንም ዶሜን ሪስትሪክሽን የለም ስለዚህ ሁለቱን ቁጥሮች አንድ አይነት ስላልሆነው እንደዚህ ማጣፋት አንችል ነገር ግን ይሄን ጥያቄ ልክ እንደዚህ አሁን ቅር ያለኝ ያልኳችሁ ምንድን ነው ይሄን አልነገርኳችሁም እዚህ ጋር ለምሳሌ እንደዚህ አይነት ደግሞ ብንጠየቅ ኤክስ ስኩር ፕላስ ዋን ኦቨር ኤክስ ስኩር ፕላስ ዋን ብትባሉ ይሄን ግን ማጣፋት ትችላላችሁ ምክንያቱም እነዚህ ሁለቱን ይሄን አጣፍታችሁ ይሄ ኮ ማለት አንድ ነው ብላችሁ ብትሰሩና ይሄ ፖሊኖሚያል ፋንክሽን ነው ብላችሁ ብትመልሱ ትክክል ናችሁ ማለት ነው ምክንያቱም ይሄኛው የታችኛው ኤክስ ስኩር ፕላስ ዋን መቼውም ዜሮ አይሆንም እዚኛው ላይ ኤክሳችን ላይ ኔጌቲቭ አንድ ብንተካ ዜሮ ስለሚሆን ዜሮ ስለሚሆን የዚህ ዶሜን ሪስትሪክትድ ሆነ በዛም ምክንያት ይሄ ፖሊኖሚያል አይሆንም እዚህ ጋር ግን ሪስትሪክት የሚያደረገን ቁጥር የለም የፈለጋችሁትን ቁጥር ብትከቱ እዚ ኤክስ ስር ፕላስ ዋን ላይ ከታች ዜሮ የሚመጣበት አጋጣሚ የለም ለምን ማንኛውንም ቁጥር እዚህ ጋር ዜሮንም ጨምራችሁ ስኩር ብታደረጉት ዜሮ ይሆናል ዜሮ ፕላስ ዋን ዋን ነው ሌላም ኔጌቲቭ ቁጥር በከታችሁ ስኩር ብታደረጉት ፖዘቲቭ ይሆናል ፖዘቲቭ ፕላስ ዋን ፖዘቲቭ ነበር ነው ስለዚህ በምንም አይነት መልኩ ይሄ ዜሮ የሚሆንበት ታይም ስለሌለና ዶሜኑ ሪስትሪክትድ ስላልሆነ ኤን ኤክስ ስኩር ፕላስ ዋንን በኤክስ ስኩር ፕላስ ዋን ብታጣፉና ይሄ ማለት አንድ ማለት ነው ብላችሁ ይሄ ፖሊኖሚያል ፈንክሽን ነው ብትሉ ትክክል ናችሁ እና ይሄን እንዳትሳሳቱ ሌላም ደግሞ ለምሳሌ ኤክስ ዘ ፓወር ፎር ኤክስ ፎር ፕላስ ዋን ወይም ኦቨር ኤክስ ዘ ፎር ፕላስ ዋን ብትባሉም ይሄ ፖሊኖሚያል ነው ማለት ነው ምክንያቱም በምንም ተአምር ከታች ያለው ቁጥር ዜሮ አይሆንም ከታች ያለው ዜሮ አልሆነም ማለት ዶሜናችን የፈለግነውን ቁጥር እዚህ ላይ ብንከት አንዲፋይን የሚሆንበት አጋጣሚ እና ሁለቱን አጣፍታችሁ ይሄ ኮ ማለት አንድ ማለት ነው ብላችሁ ይሄ ኮንስታንት ፈንክሽን ነው ኮንስታንት ፈንክሽን ደግሞ ፖሊኖሚያል ብትሉ ብትሉ ይሄን ኤክስፕረሽን ናችሁ ማለት ነው ይሄንን ብትሉ ትክክል ናችሁ ይሄንን ግን ፖሊኖሚያል ነው ብንል ትክክል አይደለንም ምክንያቱም እንደነገርኳችሁ ዶሜናችን ኦሪን ነንበር ሪስትሪክት የሚያደርገን ነገር አለ ስለዚህ አጣፍታችሁ ቁጥሮቹ ለማጣፋት ብትፈልጉ ማድረግ ያለባችሁ ምንድ ነው ምን ጊዜም መጀመሪያ ማድረግ ያለባችሁ ዶሜኔ ላይ ሪስትሪክት የሚያደርገኝ ነገር አለው ካላችሁ በቃ ማጣፋት የለባቸሁ አሁን ለምሳሌ ኤክሰርሳይዝ ዋን ቱ ላይ እንደዚህ የተሰጣችሁ ፖሊኖሚያል ያል ከዚህ ውስጥ የትኛው ነው ተብላችሁ የጠየቃችሁት ላይ እዚህ ነው እኔ እንዳተሳሳቱ በጣም የምፈልገው ማለት ነው እንደዚህ አይነት ሲሰጠን ስኩዌሩት ቁጥሮቹ ላይ በመግባት ኮንፊዝ መሆን የለብንም ስኩዌሩት ኖረ ኪብሩት ኖረ ቁጥሮቹ ለእኛ ምንም ሪሊ በቃ ነንበሮቹ ላይ ፎከስ እንዳታደርጉ ዋናው የምታዩት ምንድነው ኤክሶቹን ነው ማለት ነው ኤክሱ ዲግሪው ላይ ኔጌቲቭ አለ ወይ ዲግሪ ላይ ራዲካል አለ ወይ ዶሜን ሪስትሪክት ሆነ ወይ ብላችሁ ልክ ዋትስ ፖሊኖሚያል የሚለው ላይ የጻፍኩላችሁ ሊስት ያደረኩላችሁን መሆን የማይገባቸውን ነገሮች መሆን አለመሆኑን የምታዩት ስለ ኤክሶቹ ነው እንጂ ቁጥሮቹ ላይ ፎከስ ማድረግ የለባችሁም ስለዚህ አሁን ይሄ ዲግሪው አንድ የሆነ ኖርማል ሊኒየር ፋንክሽን ነው ስለዚህ ፖሊኖሚያል ምንም ችግር የለበትም ይህንንም እንዲህ ምታዩት ምንም ዋዩ ላይ የተፈጠረ ላዩ ላይ ኔጌቲቭ የለብንም ዲግሪው ላይ ራዲካል የለብንም ዶሜናችንም ሪስትሪክትድ አልሆነም ስለዚህ ሳታባዙ ራሱ ፖሊኖሚያል ነው ማለት ይችላላችሁ ለአባዛም ካላችሁ ደግሞ ለአባዛም ካላችሁ ደግሞ ዋይ ታይምስ ዋይ ማይነስቱ ብታረጉ ብታደረጉ ምን ይመጣል ዋይ ታይምስ ዋይ ስታደረጉ ዋይ ስኩር ይመጣል ዋይ ታይምስ ቱ ስታደረጉ ደግሞ ማይነስ ዋይ ይሆናል ስለዚህ ይህም ዲግሪው ቱ የሆነ ኖርማል ፖሊኖሚያል ፈንክሽን ነው ምንም ችግር የለበትም ሌላ ደግሞ እዚህም ጋር ብትመጡ ዋይ ፕላስ ቱ ዋይ ማይነስ ስሪ ዋይ ብትባሉ አሁን ዋይ ዋይን ብደምሩ እዚህ ጋር አንድ ዋይ ነው ሁለት ዋይ ነው ሶስት ዋይ ይሆናል ማለት ነው የፖሊኖሚያል አዲሽን ሶስት ዋይ ከሶስት ዋይ ላይ ሶስት ዋይ ስትቀንሱ ደግሞ ዜሮ ይመጣል ስለዚህ ዜሮም ደግሞ ፖሊኖሚያል ፈንክሽን ነው ስለዚህ አሁን ኤቻችን ላይ ለኤችም ለምሳሌ ዜሮ መጣ ስለዚህ ይሄ ፖሊኖሚያል ነው ስንባል አዎ ነው የምንለው ይሄ ዜሮ ግን ፖሊኖሚያል ሲሆን ምንድን ነው ብለናል ዲግሪው አንዲፋይን ነው ዲግሪው አን ዲፋይን ነው ምንነው እንጂ ስንት ዲግሪ ያለው ተብለን አሁን ብንጠየቅ ምንም ዲፋይን አልሆንም የዜሮ ፖሊኖሚያል ዲግሪው ዲፋይን አይደለም የቁጥሮች ግን ለምሳሌ ስድስት ሰባት የሚባሉ ቁጥሮች ቢኖሩ ግን የቁጥሮች ዲግሪ ምንድን ነው ሁልጊዜ ከጎናቸው ዜሮ አለ እዚህ ያጠገባቸው ስለማይጻፍ ነው እንጂ የሆነ ኤክስ ዘ ፓወር ኦፍ ዜሮ ማለት አንድ ስለሆነ በኤክስፖነንት አሰራር አንድ ስለሆነ አንድ አይጻፍም ማለት ነው ስለዚህ ስድስት ሰባት ስምንት ተብሎ ሌላ ቁጥሮች ወይም ዋን ኦቨር ቱ ወይም ስኩዌር ቱ ኤኒ ቁጥር ቢሰጠን ዲግሪው ዜሮ ነው የምንለው ስንት ነው ዲግሪ ብንባል 0 ግን እንደዚህ ተጣፍቶ ቁጥሩ ተጣፍቶ 0 ከሆነ ግን አሁን ይሄ ነው ነው አዎ ግን ዲግሪው ስንት ነው ስንባል ብቻ አንዲፋይ ነው ምንም ዲፋይን አይደለም ዲግሪ ይሄ ነው ተብሎ ዲፋይን አልተደረገም ስለዚህ ያቺን ብቻት ትይዛላችሁ ማለት ነው ሌላ አስቲ ቼክ ነው ብለናል ይሄን ነው ብለናል ይሄን ፖሊኖሚያል ነው ብለናል አሁን ትሪክ ያልነቅርኳችሁ ማናቸው እንደዚህ አይነቶቹ እንደዚህ አይነቶች እንደዚህ ዲቪዥን ሲሆን እንደዚህ ዲቪዥን ሲሆን ወዲያውኑ ኡ ከታችማ ኤክስ ስኩዌር መሆን የለበትም ብላችሁ ፖሊኖሚያል አይደለም ማለት አትችሉም ማለት አሁን ምንድን ነው የምናደርገው ከሲ ብንጀምር ሲ ላይ ኤክስ ፕላስ ስሪ ስኩዌር ኦቨር ኤክስ ፕላስ ተብለናል አሁን ኤክስ ፕላስ ስሪ ስኩዌር ኦቨር ኤክስ ፕላስ ስንባል ወዲያውኑ መተ ነው ይሄንማ አንዱን x+3 በአንድ ባጣፋው x+3 ቀረኛል ብላችሁ x+3 ደግሞ ፖሊኖሚያል ነው ብላችሁ ብትሉ ትክክል አይደለም ማለት ነው አሁን ይሄ ፖሊኖሚያል አይደለም ሮንግ ነው ምክንያቱም ይሄና ይሄ ሁለቱ እኩል ናቸው እንዴ ብትሉ አይደሉ አሁን ይሄኛውን አሰብ ፖሊኖሚያል ብጠይቃችሁ ፖሊኖሚያል ነው አይደለም ብላችሁ x+3 ነው ነው የምትሉኝ አይደል ለምን ምንም ሬስትሪክሽን የለበትም ዶሜኑ የፈለገውን መሆን ይችላል x ላይ ብተኩ ብትተኩ አንዲፋይን አይሆንም እዚህ ላይ ግን ይሄን ጥያቄ ሳታጣፉት በፊት ግን ፖሊኖሚያል ነው ወይ ለማለት እስቲ ኔጌቲቭ ሶስት ክተቱ እዚ ላይ ኔጌቲቭ ሶስት ብትከቱ ምን ይመጣል ዜሮ ይመጣል ይሄ ዜሮ መጣ ምን ማለት ነው አንዲፋይን ሆነ ማለት ነው ስለዚህ ይሄና ይሄ እኩል አይደሉም ማለት ነው ስለዚህ በምንም ታምር ይሄን ያጣፋ ነውን ከዚህ አንድ አይነት ነው ብላችሁ ወይማ ፖሊኖሚያል ብንል እንሳሳታለን ስለዚህ እንደዚህ ማጣፋት የምንችለው መቼ ነው ሪስትሪክት የሚያደርገን እዚህ ጋር ምንም ሪስትሪክሽን ከሌለ ማጣፋት እንችላለን ማለት ነው እና ይሄ አሁን ፖሊኖሚያል አይደለም ነው የምለው ይሄኛው ማለት ነው ሁለተኛውን ደግሞ ኤፍንም ደግሞ ብናይ ደግሞ ምን ነው ኤፍም የቲ ማይነስ ፋይፍ ታይምስ ቲ ማይነስ ዋንን በቲ ማይነስ ዋን ስንባል ቶሎ ብለን ከማጣፋታችን በፊት እዚጋ ጋር ሪስትሪክሽን አለ ወይ ስንል አዎ ቲ ላይ አንድ ብከት ዜሮ ይመጣል ስለዚህ ዜሮ ከመጣ ደግሞ ትክክል አይሆኑ ይሄ ነገር ስለዚህ ሪስትሪክሽን ካለ ወዲያውኑ አደለም ነው የምትሉት ማለት ነው ከማጣፋታችሁ ቤት አለ በለዚህ አንዳንድ ሰው ይህም በዚህ ያጣፋና ይሄማ ማለት ይሄ ኮ ማለት ቲ ማይነስ ፋይ ማለት ነው ብሎ ይሄን ፖሊኖሚያል ነው ቢል ስህተት ነው ማለት ነው እዚጋ ማጣፋት አንችልም የምናጣፋው ኦንሊ እዚጋ ሪስትሪክት የሚያደረገን ነገር ከሌለ ነው ማለት አሁን እንደ ማን አይነቱን ነው የምናጠፋው እንደዚህ አይነቶችን አሁን የምድነው ስር ፕላስ ስር ፕላስ ፎር ነው አደለ ይህንን አሁን ማጣፋት እንችላለን አሁን አንድ ሰው እዚጋ መጥቶ ስር ፕላስ ር ስር ፕላስ ፎር ፖሊኖሚያል ነው ወይ ቢባል ወይንም ስር ፕላስ ሊሆን ይችላል ወይም ስ ፕላስ ዋን ሊሆን ይችላል ኒ ኢቨን ነበር ዲግሪያቸው ኢቨን የሆነ ኒ ቁጥር ቢሰጠን ስ ለፓወር ፎርም ሊሆን ይችላል ኤክስ ፓወር ፎርም ሲክስም ሊሆን ይችላል ብቻ እንደዚህ አይነቶቹ ቁጥር ቢሰጡን በምንም ተአምር እነዚህ ዜሮ የሚሆኑበት አጋጣሚ የለም ዲኖሚኔተራቸው ዜሮ ስለማይሆን ይሄና ይሄ ዜሮ ስለማይሆን ሁልጊዜ ምንድነው የምንለው ማለት ነው ፖሊኖሚ ያለ መሆን ላጣፋው ብለን ይሄን ብናጣፋው ስንት ይመጣል አንድ ይመጣል ይሄን ብናጣፋው ምን ይመጣል አንድ ይመጣል ስለዚህ አንድ ደግሞ ኮንስታንት ፈንክሽን ነው ፖሊኖሚያል ነው ብላችሁ ብትሉ ትክክል ናችሁ ማለት ነው አሁን የዚህ ፈንክሽን ከአንድ ጋር ኩል ነው ብላችሁ አንድ ደግሞ ዲግሪው የቁጥሮች ደግሞ ዲግሪ ስንት ነው ብያቸኋል ሁል ጊዜ ዲግሪያቸው እዚህ ጋር ይጻፍም እንጂ ዜሮ ነው ስለዚህ ዲግሪው ዜሮ የሆነ ፖሊኖሚያል ፋንክሽን ነው ብላችሁ መናገር ትችላላችሁ እንዲ አይታችሁ ዲግሪ ሁለት እንዳይመስላችሁ ማለት ነው ካጣፋችሁት በኋላ ያለውን ነው የምናየው ስናጣፋ አንድ ስለሆነ የዛ ቁጥር ደግሞ ዲግሪ ዜሮ ነው እንላለን ማለት ነው ስለዚህ አይሆፕ በዚህ አትሸወዱን ፈተና ላይ እዚህ ደግሞ ጂ ላይ ደግሞ ካያችሁት ኤክስ ማይነስ ስሪ እና ደግሞ እዚጋ ኤክስ ፕላስ ዋን ኤክስ ፕላስ ዋን ይላል አይደል አይታችሁት አሁን ኤክስ ስኩር ፕላስ ዋን ዜሮ የሚሆኑበት አጋጣሚ ያለው የተላላችሁ ይሄ ዲኖሚኔተሩ ሪስትሪክት የሚያደረገኝ ነገር አለው የምትሉ የለም አንድ ነገር ስኩር ተደርጎ በምንም ተአይምር ኔጌቲቭ አይመጣም አንድ ነገር ደግሞ ኔጌቲቭ ካልመጣ ከአንድ ጋር ተደምሮ ዜሮ ሊመጣ አይችልም ማለት ይሄ ነገር ዜሮ ለመሆን ይሄ ኔጌቲቭ አንድ መሆን አለበት ኔጌቲቭ አንድ እና አንድ ነው ዜሮ የሚሆነው ከዛ ውጪ ዜሮ አይሆንም ስለዚህ ይሄ መቼው ፖዘቲቭ ስለሆነ ወይም ዜሮ ወይም ፖዘቲቭ ነው የሚሆነው ዜሮ ብትከቱ ዜሮ ነው ዜሮና አንድ ሲደመር ደግሞ አንድ ነው ሌላ ቁጥር ብትከቱ ደግሞ ፖዘቲቭ ነው ፖዚቲቭ ና ደግሞ ሁሌም ከዜሮ በላይ ነው ስለዚህ ይሄ ዜሮ አይሆንም ስለዚህ ያን ያሁን እዚህ ጋር ቢያጣፋ ችግር የለውም ኤክስ ስኩዌር ፕላስ ዋንም በኤክስ ፕላስ ዋን አጣፍታችሁ ይህም ፖሊኖሚያል ኤክስፕሬሽን ይሄ ማለት ኤክስ ማይነስ ስሪ ነው ብላችሁ ብታስቀምጡ ትክክል ናችሁ ማለት ነው አሁን እዚህ ጋር ይህን እንዲያርጋችሁ ኤክስ ስኩዌር ፕላስ ዋን ኦቨር ኤክስ ስኩዌር ፕላስ ዋን የሚለውን ይሄ ማለት በቀይን ማጣፋት ይችላል ብላችሁ ማይነስ ትሪ ማለት ነው ስለዚህ ይሄ ዲግሪው አንድ የሆነ ፖሊኖሚያል ፈንክሽን ነው ብላችሁ ብታስቀምጡ ዲግሪ አንድ የሆነ ፖሊኖሚያል ፈንክሽን ነው ብላችሁ እዚህ ጋር በታስቀምጡ ሊኒየር ፈንክሽን ማለት ነው ችግር የለውም ምንም ችግር የለውም እና እንደዛ አድርጋችሁ መጣፋት የምትችሉት ኦንሊ ምንም አይነት ሪስትሪክሽን ከሌለ ዲኖሚኔተሩ ላይ ነው እንጂ እንዲያጣታችሁ አቃላችሁ ፖሊኖሚያል ነው ብላችሁ ማስቀመጥ አትችሉ ምንድነ እዚ አይነቶቹ ማለት ነው እና አስ ጀነራል ሩል ምንድ ነው አብዛኛዎቹ እንደዚህ ስር ስር ፎር ሲክስ ኤት ያላቸው ኢን ከሆኑ መቼውም ዜሮ ስለማይሆኑ ቁጥራቸው እንደዚህ አይነቶቹን ማጣፋት ትችላላችሁ ከታችም ሆነ እንደዚህም ተቀመጠ ፖሊኖሚያል ነው ብላችሁ መመለስ ትችላላችሁ ስለዚህ አሁን የኛው ፖሊኖሚያል ነው አዎ ነው አደለም ይሄኛው ፖሊኖሚያል ኤክስፕሬሽን ነው አይደለም ለምን እዚህ ጋር ኔጌቲቭ መሆን አይችልም ይሄኛው ዋን መሆን አይችልም ይሄ ግን ምንም ችግር የለበትም የፈለገው መሆን ይችላል ይሄኛው ስነው አይደለም ነው ምክንያቱም እዚህ ጋር ቁጥር ፍንቀት ችግር የለብንም ማለት ነው በዚህ መሳሳት የለብንም እዚ ጋር ደግሞ እንደነገርኳቸው ስኩሩት ካለ እዚኛው ስኩሩቱ ቁጥሩ ብቻ ነው ችግር የለውም ስለዚህ ይሄ ፖሊኖሚያ ነው ብለናል ይሄኛው ግን ስኩር ውስጥ የገባው ማነው? ቫሪ ቫሪብሉ ነው ማለት ነው ዋዩ ነው የገባው ልክ ዋዩ ወይም ኤክሱ

ማቀ ነው ከቫሪ ብሎቹ ጋር ነው ይህን ደግሞ ረስቸዋለሁ ኢ ላይ ደግሞ ካያች ደግሞ ይሄ ኳድራቲክ ኢኩዌሽን ላይ የምናውቀው ፋክተራይዜሽን ሜተድ ነው አሁን ይሄ ዋይ ማይነስ ስሪ እና ዋይ ማይነስ ዋን ብንባል ብናባዛው የምናገኘው የኳድራቲክ ፋንክሽን ስንሰራ እንደምናረጋቸው ፋክተራይዜሽን የሆነ ኳድራቲክ ኢኩዌሽን ነው የምናገኘው ቁጥሩ ከታች ሁለት ነው እንደነገርኳችሁ ቁጥሮቹ ዊ ሃ ኖ ፕሮብለም ዘ ነምበርስ እኛ ኤክሶቹ ከታች አይሆኑብን እንጂ ቁጥሩ ሁለት ከታች ሆነ አልሆነ ምንም ችግር የለብንም ስለዚህ እኛ እዚኛ ቁጥር ላይ ፎከስ እንዳታደረጉ ዋና ዋ ተከታታዮቹም እናባዛ ምናገኘው የሆነ ኳድራቲክ ነው ማባዛቱ ላይ አይጠበቅብንም ግን ማባዛት ከፈለግንም ደግሞ ዋይ ማይነስ ትሪን በዋይ ማይነስ ዋን እናባዛ ካለን ይሄንን ዋይን በዋይ አባዝተን ዋይ ስኩር ይመጣል ዋይን ደግሞ በማይነስ ዋን ስናባዛ ማይነስ ዋይ ይመጣል እዚህ ጋር ደግሞ ማይነስ ስሪን ደግሞ በዋይ ብናባዛ የመልቲፕሊኬሽን ማለት ነው የፖሊኖሚያል ማይነስ ስሪ ዋይ ይመጣል ማይነስ ስሪን ደግሞ በማይነስ ዋን ብናባዛ ፕላስ ትሪ ይሆናል ከዛ በላይን ስናስቀምጠው መጨረሻ ላይ ምን ይሆናል ማለት ነው የሆነ ዋይ ስኩር ማይነስ ፎር ዋይ ፕላስ ስሪ የሆነ ፖሊኖሚያል ላይ ይሄ ልክ ኳድራቲክስ እንሰራ እንደምንሰራው ማለት ነው ሲባዙ ሶስት ሲደመሩ ነጌት አራት እያለን የምንሰራበት የፋክተራይዜሽን ነው እንደዚህ ተደርጎ ቢቀመጠው ፖሊኖሚያል ነው ዲግሪ ሁለት የሆነ ፖሊኖሚያል ነው ብለን እንመልሳለን ማለት ነው በጣም ቅር ያለኝ እቺን ከቨር ስላላደረግኩ ነበረ ሆፕፉሊ አንደርስታንድ አርጋችታል ብዬ አስባለሁ በዚህ እንዳትሸወዱ